ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጂንዲቢ ሚኒስትሪ የሚዲያ መንፈሳዊ አገልግሎት ሲሆን ይህንን አገልግሎት ለመታደም ከየትኛውም ስፍራ ሆናችሁ የዩቲዩብ ቻናላችንን ስለምትመለከቱ አስቀድመን እግዚአብሔር ይባርካችሁ ልንላችሁ እንወዳለን። ይህ ያለንበት ሳምንት በአግራችን አቆጣጠር የአመቱ የመዝጊያ ሳምንት ሲሆን በዚህ ሳምንት ብዙ ሰዎች በአመቱ ውስጥ ስለገጠማቸው ነገር ወደ ኋላ ዞር ብለው ራሳቸውን የሚመለከቱበት ሳምንት ሲሆን አንዳንዶች በጸሎት ራሳቸውን በአብላካቸው ፊት በማቅረብ ያሳልፋሉ። እንደ ግለሰብ፣ እንደ ቤተሰብና እንደ አገር፣ እንደ አንድ ትልቅ ሰፊ ማህበረሰብ ይህንን ያለፈውን አመት እንዴት እንዳሳለፈን ሁላችንም እናውቃለን። በእርግጠኛ ሰዎች ስንባል በጣም ተለዋዋጭ የሆነ ማንነታችን ያስቸግረናል። ካስታወሳችሁ የአምናው አመት ቶሎ ባለፈ ብለን አዲሱን አመት በናፍቆት ስንጠብቅ የነበረን ብዙዎች ነን። አሁን ደግሞ ይሄ አዲሱን አመት ከገባንበት በኋላ ደግሞ ምን ነው ይሄው አመት ቶሎ ባለቀ ማለታችን አይቀሬ ነው። ምክንያቱም የዘመኑ ቁጥር ይለዋወጣል እንጂ ችግር መከራችን አለመቀየሩ ነው። እንደውም አልባሰበትም ብላችሁ ነው? ይህንን የምንነግራችሁ ከአመቱና ከዘመን ቁጥሩ ላይ አይናችንን አንስተን የጊዜ አምላክ በሆነው በአምላካችን በእግዚአብሔር ላይ አይናችንን እንድናቀና ነው። የዘመን መለዋወጥ፣ የቀናትና የወራት መቀያየር በእኛ ህይወት ላይ ዘመንን ከማስቆጠር ባለፈ የሚያስገኝልን አንዳች ነገር የለው። እንደውም በኦሪት ዘዳግም ምዕራፍ 28 ከቁጥር 66 እስከ 67 እንደዚህ የሚል አንድ ቃል አለ። ቀንም ሆነ ሌሊት በፍርሃት እንደተዋጠህ ህይወትህ ዋስትና ሳታገኝ ዘውትር በስጋት ትኖራለህ። ልብህ በፍርሃት ከመሞላቱና አይንህ ከመያየው የተነሳ ሲነጋ ምን ነው አሁን በመሸ፣ ሲመሽ ደግሞ ምን ነው አሁን በነጋ ትላለህ ይላል። በጣም የሚገርመህ ነገር ይሄ አሁን ያነበብክልን ዘዳግም 28 ላይ ያለው ጥቅስ በጣም ወሳኝ ጥቅስ ነው። ምክንያቱም ሰው በእግዚአብሔር ላይ መተማመን ሲያቅተው ቀንና ሳምንት አመታትን ወራትን እየቆጠረ ሲኖር ለምንድነው ግን ሁሉ መከራና ጭንቀት ፍርሃትና ስጋት ውስጥ የሞላው ብሎ ካልጠየቀ የኛንም ጭምር ነው። እንደዚህ ብለን ካልጠየቅን በስጋት አመታቱ በስጋት ቀናቱ በስጋት ወራቱ ቀንና ሌሊቱ በስጋት ለምን ያልፋል? አምላካችንን እግዚአብሔር መታመን ሲያቅተን፣ እሱ መደገፍ ሲያቅተን ምሽቱ ውሽ ቶሎ በመሸ እንላለን፣ ቶሎ መሽቶ በነጋ እንላለን። ንጋቱ ደግሞ ውይ ቶሎ በመሸ። ለምን? እግዚአብሔር ጋራ ያለ ኮኔክሽን ወይም ግንኙነት ሲቀንስ ነው። ይህን አይነት ዘመን ያላጋጠመው ሰው አለ ብዬ ማመን አልችልም። በዚህ ያለፍን ብዙ ሰዎች ስለሆንን እግዚአብሔርን ዘመናት የሰጠንን በዘመናት ውስጥ የእሱን ቸርነት ሊያሳየን የሚፈልገውን አምላክ ካልተማመንና ከእሱ ጋር የጠበቀ የህይወት ጉዞ ከሌለን የስጋት ዘመን ነው የሚሆንብን። አመታቶቹን ደስ ሳንሰኝባቸው ያልፉብናል። በእነሱ ውስጥ የተሰጠንን እያንዳንዱ ቀን እግዚአብሔር የሰራት ቀን ይቺ ናት በእሷ ደስ ይበለን ነው የሚለው። ቀኖቹን ሁሉ በደስታ ሳይሆን በስቃይ በጭንቀት በሰቀቀን መቼ መሽቶ መቼ በነጋ በቃ ፍርሃት በቃ ነገ ይዞብ ምን የሆነ መከራ የሚያመጣብን እየመሰለን በስጋት የምንኖረው በእግዚአብሔር መደሰት በእግዚአብሔር መተማመን ከሰው ህይወት ውስጥ ሲጠፋ ስለሆነ ይሄ ጥቅስ ትክክለኛ ሀሳብ ነው ለእያንዳንዳችን የሚሰጠው። አሁን እንዳልሽው እኛ ሰዎች ስንባል በሆነ ነገር ማሳብ ማላከክ እንወዳለን። ስለዚህ ቀኑ ያመጣብን መከራ ይመስለንና እንደው ምን ነው በመሸ እንደው ከዚህ ነገር እንላለን። ደግሞ በሌሊት ለገጠመን ደግሞ ነገር በቃ ሌሊቱ ነው ምክንያት የሆነብኝ፣ ስለዚህ ምን ነው በነጋ ደግሞ እንላለን። እና ይሄ ምን አይነት የተረገመ ቀን ነው? ምን አይነት ክፉ ዘመን ነው? ይሄ በቀናት ላይ በዘመናት ላይ ማሳበብ የእግዚአብሔር ቃል ደግሞ ከዛ ተቃራኒ የሆነ ነው። አሁን ለምሳሌ የጠቀሽልን ጥቅስ እግዚአብሔር የሰራት ቀን ይቺ ናት፣ መከራ ውስጥም ያለ በደስታ ውስጥም ያለ በሁሉም ነገር ውስጥ ያለ በቃ እግዚአብሔር እኮ የሰራት ቀን ይቺ ነው፣ እግዚአብሔር በዚህ ውስጥ የሆነ ነገር ሊያሳየኝ ነው ብሎ በቀኑ ላይ ከማላከክ ይልቅ
የቀኑ ጌታ በሆኖ በእግዚአብሔር ላይ መመካት እነስ ነው። ደግሞ ቀኑን ሁሉ እግዚአብሔርን በመፍራት ዋል ይለናል። በቀኑ ውስጥ ምንድነው ማሰብ ያለብን? ምን ያደረገን እንዋል የሚለው እነት ውስጣችን ቢገባ ቀኑ ሲመሽ ምሽቱ ሲነጋ በፍራትና በስጋት አንኖርም። ከእግዚአብሔር ጋር ያለን ነገራችን ሲበላሽ ነው ይሄን አይነት ህይወት የምንኖረው። እሱን ነው ያሳያች ያለው። አዎ ደግሞ የሚገርምሽ ነገር እንደው በአዲስ ኪዳን እንኳን ይሄ ያስተምሮ እንደውም ጭራሽ ምን እንባላለን ዘመኑን ዋጁ ተብለን ጭራሽ እንደውም በቀኑ ላይ በዘመኑ ላይ እንደውም በመዋጀት ስራ በመበጀት ስራ ውስጥ እንደውም ስልጣን ሁሉ ሲሰጠን መጽሐፍ ቅዱስ እናያለን። እና ይሄ ከቀናት ጋር አያይዞ ብዙ ሰዎች አሁን ይሄ ያለፈው አመት የተረገመ አመት እንደውም ቤተሰቤ እንደዚህ ሆነበት እንትኔ መከራዎቹን ከዘመኑ ጋር በማያያዝ እንዲሆነብኝ አመት ነው ብቻ ያመት ቶሎ ተጠቅልሎ ይለፍ እንላለን። ሌላ የሚመጣው አመት ደና ነገር ይዞ እንደሚመጣ ግን እግዚአብሔር ቃል ቀኖቹ ክፎች ናቸው ብሎ ይናገራል። ስለዚህ መልካም በሆነው እግዚአብሔር ላይ መታመን መደገፍ እንደሱ አይነት ከሌለን ወነትሽን ነው በቀናት ላይ ይመዋል። ቀኑ ሙሉ ተስፋችን እግዚአብሔር ያደረገን ስንል በቀኑ ውስጥ ያለው መከራ ያሰብን ስንል ሐሳባችን ሁሉ መከራው ይቆጣጣራል። ያ የምናልፈበት ችግር የገጠመን ሐዘን ይቆጣጣረናል። ከሐዘኑ በላይ ሊያጽናናው የሚመጣን ያን የደስታ መንፈስ ማስተናገድ ማስተዋሉና ዕውቀቱ ከሌለን በቀን ድሁ ችግራችንን ያብሰለሰልን ችግርና ሐዘን ደግሞ አጥንት ይበላል ደስታን ያጠፋል። ስለዚህ ደስታን የሚያጠፋውን እንደዚህ አይነት ስጋት ውስጥ የሚከተንን ምሽቱን ኢንጆይ ሳናረገው ሳንደሰትበት መኝታችን ጥሩ ሳይሆን ቀኑን በስጋትና በፍርሃት በጭንቀት ስንውል እንደዚህ አይነት ህይወት እንድንኖር የሚያደርገን ጠላታችን ዲያብሎስ ከማስተዋል ያራቀን ስለሆነ ይሄን እውነትና ይሄን ዕውቀት በልባችን ውስጥ እግዚአብሔር እንዲሞላ ያስፈልጋል። አያችሁ እንግዲህ ለዚህ ነው በመግቢያችን ላይ አንድ ዘመን ሊያልቅ ሲል ቶሎ ባለቀ እንላለን። ያ ዘመን አልፎ ሌላው ዘመን ውስጥ ገብተን መኖር ስንቀጥል ደግሞ ምን የተረገመ ዘመን ነው ይሄ ደግሞ ምን ነው ቶሎ ባለፈ ማለታችን የማያቋርጥ ይሆንብናል። መጽሐፈ ኢዮብ ምዕራፍ 37 ቁጥር 19 እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስተውቀን ይላል። በጣም ይገርም ሰው ጨለማ ህይወት ከገጠመው ኑሮ ሲጨልም ስራው ሲጨልም ጤንነቱ ሲጨልም በብዙ ተግሎች ውስጥ ሲያልፍ ንግግሩ ይበላሻል። ለዚህ ነው የምንለውን አናውቅም። ከጨለማው የተነሳ ጨለማ ውስጥ ያለ ሰው ምን እንደሚናገር አያውቅም። የተከበበው በጨለማ ስለሆነ ብርሃን ካለ ግን እግዚአብሔር አምላኬ ይመስገን ዴት ያለ የብርሃን ቀን ሰጠኝ እያለ ያመሰግናል። ጨለማ ውስጥ ሆኖ ግን እግዚአብሔር ይባርክህ ይሄንን የጨለማ ዘመን አሳልፍልኝ ለማለት እንኳን ሰው አቅም ያጣል። ጨለማ ንግግሩን ሁሉ ያበላሻል። ስለዚህ ህይወታችን በህይወታችን የሚገጥሙን ጨለማዎች በሙሉ ቋንቋ የሚያበላሹ አስተሳሰብ የሚያበላሹ አንደርስታንዲንጋችን ሁሉ ነገራችን የተበለሻሸ እንዲሆን ያደርግብናልና ሰው ጨለማው ውስጥ ካለ የሚናገረው ነገር በሙሉ የተበለሻሸ ይሆንበታል። ይልቅስ እስከዛኔ በኖርንባቸው የዘመኖቻችን ሁሉ ሳይቀር ያሳለፍነውን ሁሉ እያሰብን ያበላሸነውን ለማስተካከል ያጠፋነውን ለማረም የበተነውን ለመሰብሰብ ከሳትንበት መንገድ ለመመለስ በሚወስን ማንነት ውስጥ ራሳችንን እናስለምድ ያ ትልቅ ብልሃት ይሆንልናል። ይዛሬው ልዩ መሰናዷችንን በአንድ ዝማሬ እንጀምራለን። ዝማሬው አሁን የምክርን ሐሳብ እንደሰጠናችሁ እኛም ሆነን እናንተም ያለፈውን ዘመን ወደኋላ አንዴ ዞር ብለን የምንፈትሽበት ጊዜ ይሆናል። ዝማሬው ከረጅም አመት በፊት በሻለቃ ግርማና በወንጌላዊት ጥሩነሽ የቤተሰብ መዘምራን የቀረበ ዝማሬ ነው። በመዝሙሩ ውስጥ ያለውን መልእክት እንድታደምጡትና ሁላችንም ለጥያቄው ምላሽን እንድንሰጥ እንጋብዛችኋለን። ከቀሪዎቹ ዝግጅቶቻችን ጋር አብራችሁ ቆዩ። አሁን ወደ ዝማሬው
Love.
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግነዋለን። እውነት ነው፣ ለመሆኑ እስከ ዛሬ በህይወት የኖራችሁበትን ያን ዘመን ማስታወሱ ይቅርና ይህ ሊያልቅ ጥቂት ቀናቶች የቀሩትን ዓመት እንዴት ይሆን ያሳለፋችሁት? ዛሬ በሚኖረን የአዲሱ ዓመት መቀበያ ልዩ መሰናዳችን ላይ ጥቂት ሐሳቦችን ያካፈልናችሁ ስለምን ቆይ አብራችሁን እናንተም እንድትቆዩ አሁንም በድጋሚ እንጋብዛችኋለን። እስቲ አስቀድመን ግን እግዚአብሔር ዛሬ በምን ሰማው ነገር እንዲናገረን ከቃሉ እነተኛ ለውጥ እንደሞ እንዲሰጠን አጭር ጸሎትን እናድርግ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግናለን ስለ ቃልህ አይለዋወጥም። ዘመናት ይለዋወጣሉ፣ ጊዜያቶች ያልፋሉ፣ አመታቶች ሁሉ ይቀያየራሉ። ያንተ ቃል ግን ሁሉ ጊዜ ነዋሪና ዘላለማዊ ስለሆነ የኛን ተለዋዋጭ የህይወት መንገድ እንዲለውጥ ዛሬ ሁላችን ከያለንበት በፊት ስላለን አቤቱ በቃልህ ውስጣችን ይሄ እየተለዋወጠ አልጸና ያለ ልባችንና አስተሳሰባችንን ቃልህ እንዲለውጠን በፊትህ አለን። ቃልህን ወደ ልባችን ወደ ውስጠኛው ክፍላችን አስገብተ እንድታጸዳን እንድታነጻን እንድትመክረንና እንድታጸናንም እንለምናሃለን። ቃልህ ለእያንዳንዳችን ለየቤታችን ለየልባችን ይድረስ በጌታ በክርስቶስ ኢየሱስ ስም አሜን። በዝግጅታችን መክፈቻ ላይ እንደነገርናችሁ ይህ ቀጣዩ ሳምንት ያለፈን ይህ ሊያልቅ ጥቂት ቀናት የቀሩትን ዓመት ወደ ኋላ ዞር ብለን የምንቃኝበትና ራሳችንን የምንፈትሽበት ሳምንት በመሆኑ እኛም ዛሬ በመናነሳው ሐሳብ ላይ በመጪው ሳምንት እኛም እናንተም እንደ ቤት ሥራ የምንሰራው ውይይት ስለምናደርግ ከዚህ ስቱዲዮአችን ሆነን የኛን ድምጽ እንጂ የናንተን ድምጽ ስለማንሰማ ግን በሐሳብ አብራችሁን እንድትሳተፉ እናበረታታችኋለን። ዛሬ በዚህ ዓመቱ መጨረሻ ሳምንት ላይ እንድንወያይበት የመረጥንላችሁ ሐሳቡ ወይም ርዕሱ ይልቃችን ይስተካከል የሚል ነው። መቼስ ርዕሱን ስትሰሙ ደግሞ ይልቃችን የሚባል ቃል አለ እንዴ ሳትሉ አትቀሩ። አዎ፣ ይልቃችን የሚል ቃል ንግግራችን ውስጥ አንጠቀምበትም። ነገር ግን ወደ መሰናዷችን ጠልቀን ስንገባ ለምን ይህንን ርዕስ እንደመረጥ ነው ትረዱናላችሁ። ይህ ይልቃችን ይስተካከል የሚለውን ርዕስ የወሰድነው ይልቅ የሚለውን አረፍተ ነገር መነሻ በማድረግ ነው። በእርግጥ ይልቃችን የሚለውን ቃል ባንጠቀምበትም ይልቅ የሚለውን ቃል ግን በንግግራችን ውስጥ በብዛት እንጠቀመዋለን። በመጽሐፍ ቅዱስ ውስጥ በዚህ ይልቅ በሚለው ቃል ተጋጥመው የተነገሩ ከ300 ያላነሱ ጥቅሶች አሉ። ከነዛ ውስጥ እስቲ ጥቂቶቹን ጥቅሶች እናንብብላችሁ። ዘፍጥረት 37 ቁጥር 3 እስራኤልም ወይም ያዕቆብ ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር ይላል። ይልቅ የሚለው ቃል ውድድርን ያመለክታል። ያዕቆብ ለዮሴፍ ያለው ፍቅር ከሌሎቹ ልጆች የበለጠ ነበር። በዘሁልቅ ምዕራፍ 12 ቁጥር 3 ላይ ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ ይላል። እዚህም ላይ ይልቅ የሚለው ቃል በውድድር የቀረበ ሲሆን በምድር ላይ ሌሎች ትሁታን የሉም ማለት አይደለም። ቢኖሩም ግን ሙሴ ከሌሎቹ ትሁታን ይልቅ እጅግ ትሁት ሰው ነበር ይላል። ስለዚህ ቃሉ ከማወዳደር አልፎ ትህትናው የበለጠበትንም መስፈርት ያመለክታል። አንድ ሌላ ጥቅስ እንጨምርላችሁና ወደ ዋናው የመወያያ ሐሳባችን ገባለን። ሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ይላል። በዚህ ጥቅስ ላይ ሰውን ወይም እግዚአብሔርን በመታዘዝ ጉዳይ ላይ ስላለ ልዩነት ያወዳድራል። ስለዚህ ይልቅ ብለን አንድን አረፍተ ነገር ስንናገር እያወዳደር ነው ያለነው ነገር አለ ማለት ነው። ስለዚህ በዛሬው ዝግጅታችን ላይ ርዕሱ ይልቃችን ይስተካከል የሚል ነው ስንላችሁ ልናስተላልፈው የፈለግነው መልእክት በዋናነት ምን አይነቱ ይልቃችንን በሚመጣው ዓመት ላይ እናስተካክል የሚለውን ሐሳብ ለማንሳት ፈልገን ነው። ወደ ዋናው የመወያያ ሐሳባችን ለመግባት የምንደረደርበት የመጽሐፍ ቅዱስ ክፍላችን የሚገኘው በትንቢተ ዳንኤል ምዕራፍ 1 ቁጥር 15 ላይ ያለው ቃል ነው። ቃሉ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 1 ቁጥር 15
ከአስር ቀንም በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ ይላል። ጥቂት የዚህን ጥቅስ የኋሊት ታሪኩን ብንነግራቸውና ከዚያ በኋላ ይህንን ይልቅ የሚለውን ሐሳብ በደንብ እናብራራዋለን። ዳንኤል ሁላችንም እንደምናውቀው በሰባው ዓመት የባቢሎን ምርኮ ጊዜ ከተወሰዱት ሰዎች ውስጥ አንዱ ነበር። እንደውም ብዙ የመጽሐፍ ቅዱስ አጥኚዎች እንደሚናገሩት ዳንኤል በልጅነቱ እንደተወሰደ በወጣትነቱ ከተወሰዱ መካከል ነው። ባቢሎን መጥቶ ኢየሩሳሌምን ለምርኮ በሚወስድበት ጊዜ በመጀመሪያ ያደረገው የባቢሎን መንግስት ነገስታትን፣ ወታደሮችን፣ የጦር አዛዦችን፣ እነዚህ ሃይ ኦፊሰር የሆኑትን ሰዎች ሁሉ በመጀመሪያ ማረከ። ስለዚህ አገሪቱ ኢየሩሳሌም ያለ ወታደር፣ ያለ መሪ፣ ያለ ገዢ ቀረች ማለት ነው። ከዚያ በኋላ ደግሞ መጡና ማንበብ መጻፍ የሚችሉትን የተማሩትን እውቀት ያላቸውን የእጅ ሙያ፣ የጋጋሪነት ሙያ፣ የእንጨት ሙያ፣ የብረት ሙያ፣ የሸክላ ስራ ሙያ፣ በሙያ ደረጃ ያለ የተማረውን ብቻ ደግሞ በሁለተኛው ዘር ጥበብ ያላቸውን ወሰዱ። ከዚያ በኋላ ሴቶች ቆነጃጅት የሆኑ ደናግል የሆኑ ደግሞ ለተለያየ ለውትድርና ስራ ይሁን ለጉልበት ስራ የሚሆኑ ወንዶችን፣ እነዚህን ደግሞ ከዚያ በኋላ ወሰደ። በመጨረሻ የወሰደው በጣም ሽማግሌዎች ያረጁ፣ ግን ለሆነ ነገርም ሊሆኑ ይችላሉ ምርኮኛም መሆናቸው ምንም አይሉም እየተባለ ደግሞ እነዚህ የቀሩ ደካሞች ተወሰዱ። በመጨረሻ ለማኞች፣ ሮጦ ማምለጥ የማይችሉ ምስኪኖች፣ እነሱን ደግሞ ከነ ከተማይቱ አጥሯን ሁሉ አቃጥሎ አፍርሶ ወጣ። እንግዲህ ከዚያ በኋላ ይህን ታሪክ እንግዲህ በዕዝራም ውስጥ፣ በነህምያም ውስጥ፣ በዳንኤል ውስጥ፣ በመጽሐፍ አስቴር ውስጥ እነዚህን ታሪኮች ገጣጥመን በሐጌም ውስጥ እንደዚሁ ተመሳሳይ ሀሳቦችን እናገኛለን። እነዚህ እንግዲህ በዳንኤል እድሜ የነበሩ በባቢሎን ስማቸው ሲድራቅ፣ ሚሳቅ፣ አብደናጎ ተብሎ የሚጠሩ ሌሎቹም ወደ ባቢሎን ከመጡ በኋላ ትልቅ ትግል ነበር። እንግዲህ ለስደት ነው የመጡት። በዚህ በስደት በሚኖሩበት ምድር ውስጥ ደግሞ ብዙ አይነት ነገር አለ። ከእግዚአብሔር ውጭ ሌላ አምላክ እንዳያመልኩ በሚል አእምሯቸውን ይዘው በኖሩበት ያንን ቶራውን በያዙበት፣ አሁን ደግሞ ስንት ጣዖት ባለበት ለጣዖት የተሰዋን አትብላ የሚል ቃል ብዙ እነሱ ይዘውት የመጡትን ያ መንፈሳዊ ነገር የሚጋጭ ነገር ነው የገጠማቸው። ዛሬ ልክኛ በስደት በተለያዩ አገሮች ህዝባችን እንደተበተነው ብዙ ነገር እንደሚገጥመው ብዙ ቻሌንጆች እንደሚገጥሙን አይነት ማለት ነው። እነዚህ ሰዎች ተመሳስለው መኖር አልፈለጉም እና ቅድም እንግዲህ ርዕሳችን ይልቃችን ይስተካከልን ያለው ከዚህ ይልቅ ይሄንን ስንል ዋጋ የሚያስከፍልም ነገር አለ። ዝም ብሎ መምረጥ አይደለም፣ ቀይ ወጥና አልጫን የመምረጥ አይነት አይደለም። ይሄ የህይወት ጉዳይ ነው፣ የአምልኮ ጉዳይ ነው፣ የአቋም ጉዳይ ነው። ስለዚህ ኖ ከዚህ ይልቅ ይሄን ባረግ ይሻለኛል ስንል ከዚህም በኋላ የምናያቸው ሌሎቹም እነ ሙሴን እያነሳ እናወራለን። ዋጋ የሚያስከፍል ይልቃችን ነው። ይሄ ይልቃል፣ ይሄ ነው የሚበልጠው ብለን ስንመርጥ ዋጋ አለው፣ ያማል፣ ያደማል። እና እነዚህ እንግዲህ እነ ዳንኤል እንደው ስናነበው ቀላል ይመስላል። የንጉሱን መብል ከበሉት ይልቅ ወፍረው ተገኙ። እነሱ የመረጡት ይልቅ ምን አይነት ይልቅ ነው የሚለውን በዛው እንድናየ። በባቢሎን ያሉ እስራኤላውያን ሲማረኩ እንግዲህ የሚመሳሰል ሊኖር ይችላል፣ ግን እነዚህ ሰዎች እነዚህ ወጣቶች እነ ዳንኤል ሲድራቅ ሚሳቅ አብደናጎም ተብሎ የተሰየሙት እነሱ እነዚህ አራቱ ሰዎች በተለይ ወጣቶች ውስጣቸው ያለው እውነትና መረዳት ይህንን ለጣዖት የተሰዋ ወይም ደግሞ የእግዚአብሔር ቃል የማይደግፈው መብል ሊበሉ ውስጣቸውም ሊቀበለው የማይችለው እውነት ነው። ስለዚህ ለእነሱ እውነት ነው፣ ለነ ዳንኤል ግን እውነት አይደለም፣ ከቃሉ የሚያወጣ ነው። ይህን መረዳት መቀበልም ሀሳባቸው ደግሞ እኮ የንጉሱ መብል መብላት እኮ እድል ነው። አዎ ለንጉሱ የሚታረድ የሚዘጋጅም ቢሆን ለእነሱ ግን ጸያፍ ሆነባቸው። ስለዚህ ይህን ከመብላት ጥራጥሬ እንበላለን፣ ልክ በአሁን ዘመን ሰላጣ እንደ መብላት እንደማለት ነው። እና አትክልቶችን እንበላለን እንደማለት አይነት ውሳኔ ነው የወሰኑት። ስለዚህ ያንም መብላታቸው ከሌሎቹ እንዲጠወልጉ ወይም ደግሞ እንደተጎዱ ሆነው ጉዳት ያለው እንደ ከሱ አይነት ፊቶች አልታዩም።
የበለጠ ይልቅ ከነዛ ከበሉት ይልቅ እነዚህ ያማሩ የፋፉ ሲታዩ ራሱ የሆነ ወዛም ፊት ያላቸው ሰውነታቸው ሁሉ ሞገስ ያለው ሰውነት ነው ሆኖ የታየውና ያ የምድራዊው ንጉስ ምግብ አይሽ ያንንም ማድረግ አልቻለም አይችልም ይልቅ ብለው የወሰኑት ውሳኔያቸው ግን ይሄንን ምግብ ከመብላት ይልቅ እኛ ሄኛውንም በላለን እያን ፈትነን ብለው ተወራረዱ በአምላካቸው ስለዚህ ይልቅ ብለው የጨከኑ ሰዎች እነሱ የተወራረዱበት ዑነት ወደ ተሻለ ነገር ነው ከፍ ያደረጋቸው እንጂ ከሌሎቹ ይልቅ አልተጎዱ አልከሱ ጠውልገው አልታዩም ሁሉ ነገራቸው ሞገስ ያለው ነውና ከእግዚአብሔር ጋር ያለው ጭካኔያቸው የሆነ ነገር ላይ ነው አሻግሮ ይዟቸው ሄደውና እግዚአብሔር ከነሱ ጋር ስለነበር ረርቷቸዋል ትልቁ ሳኔና ጭካኔ ነው እንግዲህ ዳንኤል እንዳይረክስ በልቡ ያሰበው ትልቁ ሳኔ ነው በዚህ ሳኔ ውስጥ ደግሞ እሱ ብቻውን ሳይሆን ከጓደኞቹ አሁን እንደተነጋገርነው ከጓደኞቹ ጋር ነው በተግባር ውሳኔያቸውን ሊገልጡ ምርጫ ማድረግ ነበረባቸው ያ ውሳኔ የንጉሱ ምግብ በፍጹም አንበላም እርግፍ አድርጎ መተው ብቻ አትክልት ብቻ መብላት ለ10 ቀናት በመመገብ የንጉሱ ምግብ ከበሉት ጋር ሲወዳደሩ ትንቢተ ዳንኤል ምዕራፍ 1 ከ12 እስከ 14 ስናነብ እባክህ አገልጋዮችን ለ10 ቀን ያህል ፈትነን ለመብል ከአትክልት ለመጠጥም ከውሃ በስተቀር ምንም አይሰጠን ከዚያም የኛን መልክና የንጉሱ መብል የሚበሉትን ወጣቶች መልክ አስተያይ በአገልጋዮች ላይ የወደድከውን አድርግብን እርሱም በዚህ ነገር ተስማማ ለ10 ቀንም ፈተናቸው ይልና ቀጥሎ ስለውጤቱ ዳንኤል ምዕራፍ 1 ቁጥር 15 ከ17 ላይ ሲናገር ከ10 ቀን በኋላ የንጉሱ መብል ከበሉት ከሌሎች ወጣቶች ይልቅ ጤናማዎችና ሰውነታቸው የወፈረ ሆነው ተገኙ ስለዚህ መጋቢው ምርጥ የሆነውን ምግባቸውና ሊጠጡት የሚገባውን የወይን ጠጅ አስቀርቶ በመትኩ አትክልት ሰጣቸው እግዚአብሔር ለነዚህ አራት ወጣቶች በማንኛውም ስነ ጽሑፍና ትምህርት ዕውቀትንና ማስተዋልን ሰጣቸው ዳንኤልም ማንኛውንም ራእይና ህልም የመረዳት ችሎታም ነበረው ይላል በጣም የሚገርመው ይልቃችን ይስተካከል ብለን አይደረሳችንን የሰጠናችሁ ታዲያ ወደ ዋና ወደ ተነሳንበት ርሳችን ስንመለስ አንድን ነገር ከሌላ ነገር ይልቅ ብለን ስንናገር እያወዳደርን ብቻ አይደለም ካንደኛው ሌላኛው ስለተሻለን እየወሰንበት እየጨከንበትም ጭምር ነው ዳንኤልና አብራውት የነበሩት ወጣቶች በንጉሱ መብል እንዳይረክሱ በወሰኑት ውሳኔ በንጉሱ ምግብ ይወፍራሉ ከተባሉት ይልቅ ወፍረው ተገኙ ዛሬስኛ ከዚህ ይልቅ ይሄኛውን መርጣለሁ ብለን በመርጫችን ይልቃችንን የምናስተካክልበት የህይወታችን አቅጣጫ ምን ይሆን መዝሙረ ዳዊት 84 ቁጥር 10 በሃጣን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ይላል ዳዊት ይልቁን አስተካክሏል በሃጣን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት መጣል ምርጫውን በማስተካከሉ በአምላኩ ቤት እንዲጣል የመረጠው ምርጫው ንጉስ አድርጎ አክብሮታል እንደው ምናልባት ወደ ሌላኛው ሐሳባችን ይልቃቸውን ካስተካከሉ ሰዎች ሌላውን ከማንሳታችን በፊት በእነዚሁ በዳንኤልና አብራውት በነበሩት ወጣቶች ላይ ውድድሩ የመወፈርና የመክሳት የመመቸትና ያለመመቸት ብቻ አይደለም መነሻ ያረጉት ምንድነው ቀደም ተባብለና በልባቸው እንዳይረክሱ ወሰኑ ይሄን ውሳኔያቸውን የንጉሱ መብላን በላ አትክልት ጥራጥሬ ብቻ ውሃ እንጠጣለን በዚህ ፈትነን አሉት የእውነትም ከነዛ ይልቅ ፋፍተው ወፍረው ተስማምቷቸው እግዚአብሔር ይህንን ትልቅ ድንቅ ነገር አደረገ ምናልባት የሚያስጎመጅ ምግብ ሊሆን ይችላል ምግብ ነው ደግሞ የተባለው ሽታው ሊፈትን ይችላል ይሄን ሁሉም ፈተና ማለፍ የሚችል ውሳኔና ጭካኔን ያደረጉት በነገራችን ላይ ይሄ ከሌሎቹ ይልቅ የሚለው ከነማን ጋር ነው ሁሉም ከባቢሎን ወደ ባቢሎን ለመጡት ምርኮኞች ነው ወይስ ምንድነው ብለን ስናስብ ባቢሎን በዛ ጊዜ ታላቅ መንግስት ሆኗል ካስታወሽ እስከ ህንድ እስከ ኢትዮጵያ ድረስ ይነግስ እንደነበረ በመጽሐፍ አስቴር ተነግሯል ስለዚህ እስራኤልን ብቻ ሳይሆን
የባቢሎን መንግስት የማረከው ከሌሎቹም አገሮች እንደዚሁ ማርኮ አምጥቷል። በዛ ጊዜ ትልቁ አስቸጋሪ የነበረው ለእስራኤል ህዝብ እነሱ ብቻ አይደሉም ከባቢሎናውያን ባህልና እምነት አስተሳሰብ ጋር ችግር የነበረው ሌሎችም ነበሩ ከተለያየ አገሩ የተማረኩ ነበሩና ምን አደረገ ንጉሱ ከያንዳንዱ አገር ከመጡ ምርኮኞች ማንበብ መጻፍ ዕውቀት ያላቸውን ደግሞ ሰበሰበና ለብቻ ቤተ መንግስቱ ውስጥ አስቀመጣቸው ልክ ቆነጃጅትን ከያገሩ አምጥቶ በአስጢን ፋንታ አስቴር እንደተሾመችበት አይነት ምርጫ እንደተካሄደው ይሄ ደግሞ በጣም በእውቀት የበረቱ እንደውም በሌላ ቦታ ስናይ ደግሞ አስማተኞችም ከየሀገሩ የመጡ ምርኮኛ አስማተኞችም ነበሩ ህልም መፍታት ያቃታቸው ተስተዋውሽ እንደነበር ስለዚህ አሁን እነ ዳንኤል አንዱ ተመራጮች ናቸው ከእስራኤል ከመጡ ጥበብ እውቀት ካላቸው ወጣቶች የተመረጡ ናቸውና ያ የባቢሎን መንግስት ምንድነው ስትራቴጂው እንደዚህ ወጣት ይሆኑ በእውቀት እንትን ያሉትን አንድ ላይ አድርጎ እንግዲህ የባቢሎናውያንን ቋንቋ ማስተማር ሊሆን ይችላል የነሱን አስተዳደር ሊሆን ይችላል ምክንያቱም በኋላ እንደ እግዚአብሔር ቃል ስንመለከት በትንቢተ ዳንኤል ታሪካቸው ውስጥ የአውራጃ ገዢዎች ሲሆኑ ከንቲባዎች ሲሆኑ ገቨርነሮች ሲሆኑ እናያለን እና ለዚህ ስራ ስለታጩ ከተለያየ አገር ከመጡት ጋራ ምግብ ቀረበ ምግቡ የንጉሱ ምግብ እንዲበሉ ስፔሻል ኬር እንዲደረግላቸው የተለየ እንክብካቤ እንዲደረግላቸው ነው የተደረገው እነሱ ግን አንበላም ሄናም በላማሉ አሁን ውድድሩ ከተለያየ ሀገር ከመጡት ምርኮኞች ጋራ ስለነበረ መወሰኑ ገብቶሻል ልክ ይሁን ላንድ ትሬኒንግ ላንድ ልዩ በቃ ነገር ተመርጦ ከየክፍለ ሀገሩን እንበል እንግዲህ በእኛ ሀገር ቋንቋ ተሰብስቦ እነዚህኞቹ አንበላ ለምን በልባችን ይሄ ያረክሰናል ግን አሁን እንዲመተን የሃይማኖታችንን ብንል ምርኮኛ ነሽ ምንም ማረግኳት እጂ ግን ምን አሉ እኛ አትክልትና ጥራጥሬ ውሃን ጠጣለን ፈትነላ አስርቀን ያቀዋል ሰውየው በጥራጥሬና በአትክልት እንደማይወፈር እነሱ ግን በልባቸው ያዙትን ውሳኔ ወስነዋል እሱ ነው አሁን እንግዲህ እና በእውነት እግዚአብሔርም ደግሞ ከውሳኔያቸው ጋር ረዳቸው ምክንያቱም እነሱ የወሰኑት ከባድ ውሳኔ ነው ሌሎቹ እንዳልከው ቀንድም ያንን መልካም ማዛ ያለውን ሽታ ሲሸት አንዳንድ ጊዜ ሆቴሎች ውስጥ ስንገባ የምግቡ ሽታ ሲሸተን ቶሎ እስከምን በላው እንቸኩላለን እንደዛ እንደ ማለት ነው እና ያንን ምግብ ሲሸታቸው አልተፈተኑም የወሰኑት ያረክሰናል ያረክሰን የሚችል ምግብ ነው የእግዚአብሔር ቃል የማይደግፈው ምግብ ነው ዛሬ እንደ ልብ ምን በላው ያን ጊዜ አይበሉትም ስለዚህ እነዚህን ሁሉ አናደርገውም ብለው በእግዚአብሔር ተማምነው ደፍረው የወሰኑት ውሳኔ ከሌላዎቹ ይልቅ አሁን እንዳልከው ከሌሎቹ ምርኮኞች ከያጉሩ ከመጡት ምርኮኞች ይልቅ እነሱን የፋፉ ያማሩ እንዲሆኑ ረዳቸው ትክክል ነው እነሱ እና የእግዚአብሔርም ከዚህ ሐሳብ ጋር መስማማት የምናየው በሁሉ ነገር ይሄ ተሰጣቸው የዚህ ቀን በወሰኑት ውሳኔ የዚህ ጊዜ የወሰኑት ውሳኔ ጥበብ ማስተዋል ዕውቀት የተለየ የስነ ጽሑፍ ችሎታ እግዚአብሔር ሰጣቸው እና እነሱ በሚገዙ ተመልከች ዳንኤልን እኮ ምክንያት አጡበት እስከሚል ድረስ ቃሉ ተጽፎልናል አይደል የሚከሱበት ምክንያት አጡ ምን ያህል ጥበበኛ እንደሆኑ ምን ያህል ዕውቀት ያላቸው ልጆች እንደሆኑ ተመልከች እነዚሁ ልጆች ናቸው እንግዲህ አንተ ላቆምከው ምስል አንሰግድም እሳቱስ መግባት ይሻለናል ምርጫ ይመርጣሉ ይልቃቸው የተስተካከለ ነው ከዚህ ይልቅ እዚህ ተጎንብሰን ለእርሱ ከምንሰግድ ላቆምከው ምስል አንሰግድም ለእግዚአብሔር ለአምላካችን ነው የምንሰግደው እግዚአብሔርም ከነርሱ ጋር ሲሆን ታያለሽ እና እግዚአብሔር በእውነት ይርዳን በዚህ ባሳለፍነው አመት ብዙ አይነት ነገሮችን በስህተት መርጠን ሊሆን ይችላል አሁን ግን የማያሳፍረን አምላክ አለና ከዚህ ይልቅ ይሄን ነው ስጃን የሚለው ነገር እግዚአብሔርን የመፍራት ውሳኔያቸው በጣም ጠንካራ ነው ጥበብ ማለት እግዚአብሔርን መፍራት ነው እንደምናቀው ማስተዋል ማለት ከኃጢአት መራቅ ማለት ነው ስለዚህ እግዚአብሔር ይሄን ጥበብና ማስተዋል ዕውቀትን ሲሰጣቸው ከኃጢአትን የሚለይ ማንነት ውስጣቸው የጨከነ ማንነት በኃጢአት ኖሮ እግዚአብሔርን ከማሰደብ ወይም የገባኝን እውነት ጥዬ ይሄንን እምሰማውን አዲሱን ነገር ከመቀበል ይልቅ ድሮ በልጅነቴ ውስጥ የገባውን እውነት አለቅም የሚል ጭካኔ ውስጣቸው ነበር እግዚአብሔር ይገርማል ከጭካኔያችን ጋር አንዳንዴ ይጨክናል እንደም ከምንጠብቀው በላይ ውስጣችን የበለጠ ከሌሎቹ የሚልቅ ነገር ይጨምራልና ይሄ የነሱ ጨካኝነትና ውሳኔ
በጣም የሚያስተምረን ጉዳይ ነው። ዛሬ የማንጨክንባቸው ጥበብ መስሎን እግዚአብሔር መፍራት የጣልንባቸው ብዙ ሁኔታዎች አሉ። የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው። እነዚህ ወጣቶች እግዚአብሔር ከመፍራት ጀመሩ። ቃሉን ከማክበርና ከመፍራት ጀመሩ። ቃሉን ሲያከብሩ እግዚአብሔር ደግሞ ወደ ተሻለ ነገር በንጉሱ ዘንድ እስከ መጨረሻ ድረስ የሚያስከብራቸውን ትልቅ ስልጣን የሚያሰጣቸውን እውቀት ውስጣቸው ጨመረና ቀላል ነገር አይደለም። ደግሞ ባቢሎን ነው ተስማምተን እንኖር እንግዲህ ምንም ማድረግ አይቻልም። አገሩ ነው ያገሩ ሲስተም ነው ብለው አልተዋሉ። በእግዚአብሔር ጉዳይ ይጨክኑ ነበር። ዳንኤልን ካስታወሽ ማንንም ወደ አምላኩ እንዳይጸልይ ፖ ያንበሳው ጉድጓድ ይሻለኛል ለአምላኬ ሳልጸልይ ከአምላኬ ጋር ሳልገናኝ ከመሆን እንዲህ አይነት ሰዎች ነበሩ። የሆነ የእግዚአብሔር ጉዳይ ላይ አያመቻምቹም። የሆነ ወዲያ ወዲያ አይሉም። በጣም እንደውም መስኮት ከፍቶ ሲጸልይ የነበረው እና እግዚአብሔር ደግሞ ያንበሶቹን አፍ እየዘጋ የእሳትን ኃይል እያጠፋ ነው ያሳለፋቸው። ውሳኔያቸው ግን ባያድነንም እንኳን ብለው ሁሉ ነው የሚገቡበት። ይልቅ ብለው ሲወስኑ ይሄ በቃ እኛ መመቻቸቱን አይተን አዎ ሳያዋጣኝ አይቀርም ጌታም ደስ ይለዋል በሚለው አይነት ይሄ ግራ ቀኝ አይቶ ይገባል ይረዳኛል አይደለም። እነሱ ባያድነን እንኳን አላረገው የሚል ነው። የዳንኤል ጭካኔ በጣም የሚገርመኝ አንበሳ ጉድጓድ ትጣላለ ሲባል ካለመጸለይ ይልቅ አንበሳ ጉድጓድ ብጣል ይሻላል የሚለው ጭካኔው አንበሳውን የፈጠረው ነው እንጂ ምፈራው አንበሳውን አይደለም። አንበሳውን የፈጠረው እግዚአብሔር የአንበሳውን አፍ መዝጋት ይችላል። ስለዚህ አንበሳውን የፈጠረውን ከማምለክ ወደ ኋላ አልመለስም። እኔንም የፈጠረ እሱ ስለሆነ እግዚአብሔርን ከመፈለግ ፊቱን ከመፈለግ ጸሎትን ከማቋረጥ ይልቅ ለንጉስ ከማጎብደድ ይልቅ እግዚአብሔርን ብፈራው እንዲህ እንኳን ጉድጓድ ትጣላለ ብጣል መርጣለሁ። ጭካኔያቸው ይሄ ይልቃቸው ቀላል አይደለም። አንበሳውን የሚዘጋ ኃይል ያለውን እሱን ፈራዋለሁ እሱን አመልከዋለሁ አላቆምም። ያን ያህል ጭካኔ ነው። ምን ያህል እንዲህ አይነት ጭካኔ እንዳለን አላቅም። እግዚአብሔር ይርዳን። ይሄ በጣም በዚህ ዘመን እንግዲህ እግዚአብሔር ቃል ላይ ተጽፎልናል እንደነቃለን እንገረማለን። እኛም ግን እንድንኖረው ነው እንድንኖረው ነው እውነት ነው። እስቲ አሁን ደግሞ የሙሴን ሁለት ይልቆቹን እንመልከት። ሙሴ ዛሬ በዚህ ዘመን ያለን ሰዎች ልንቶ ያቃተን ነገር ከዚህ ይልቅ ብሎ ጨክኖ የጣላቸውን ነገሮች አስተውለን ብንመለከት ራሳችንን እንድንመረምር ያግዘናል። እስቲ ወደ ቃሉ መለስ ብለን አንድ ቃል እንመልከት። ዕብራውያን ምዕራፍ 11 ከቁጥር 24 እስከ 26 ላይ እንደዚህ ይላል፣ ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ከግብጽ ሀብት ይልቅ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ይላል። በዚህ ጥቅስ ሙሴ ያወዳደራቸውን ማለትም ከዚህ ይልቅ ይሄ ብሎ የመረጣቸው ምርጫዎቹን እንመለከታለን። አንደኛ፣ ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ የሚለውን ነው። ብዙውን ሰው የሚያታልለው በኃጢአት የሚገኘው ጥቂት ደስታ ነው። በየትኛውም ትክክል ባልሆነ አካሄዳችን ውስጥ መጠነኛ ደስታ ሊገኝበት ይችላል። በይበልጥ መንፈሳዊ ነገር መስማት የማይወዱ ሰዎች ስለ ኃጢአትና የጽድቅ መንገድ ስለሆኑ ጉዳዮች አንስታችሁ ልታናግሯቸው ስትሞክሩ እነሱ የሚያውቁትን የደስታ አይነት እናንተ የማታውቁት ይመስላቸዋል። አንድ ሰው በስካር የሚያገኘውን ደስታ እንዳትነጥቁት ይከራከራችኋል። ከተቃራኒ ጾታ ጋር በሚያደርገው ግንኙነት የሚያገኘውን ጥቂት ደስታ ወደ ጽድቅና መንፈሳዊ ሕይወት መንገድ ቢገባ የሚነጠቅ ይመስለዋል። ሰዎች የክፋትን መንገድ በመሄድ የሚያገኙት ጥቂት ደስታ፣ ጥቂት እርካታ ሊኖር ይችላል። መጽሐፍ ቅዱሳችን ያንንም የለም ብሎ አይክድም። ነገር ግን ያንን ደስታ ጥቂት ብሎ ይገልጸዋል። አሁን እየተነጋገርን ያለነው የደስታ አይነትና ሙሴ የመረጠው ደስታን በተመለከተ ቃሉ በሮሜ ምዕራፍ 14 ቁጥር 17 ላይ እንደዚህ ይለዋል፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ
መብልና መጠጥ አይደለችምና ይላል። ይህ የመብልና የመጠጥ ደስታ እንዳልሆነ ቃሉ የገለጸበት መንገድ ዛሬ ምስጋናችን ሆነ ስኬታችን የሚለካበት መሆኑ ከናንተም የተሰወረ አይደለም። ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታናት እንጂ መብልና መጠጥ አይደለችምና ሲል ቃሉ ይህ የገባው ሙሴ ለጥቂት ጊዜ በኃጢአት ከመገኝ ደስታ ይልቅ መከራን መምረጡ እብደት እንጂ ጤነኝነት አይደለም ልንል እንችላለን። ዛሬ ስለኛ ይልቃችንን ልናስተካክል ከየትኛው የትኛውን ይልቃል ብለን እንመርጥ ይሆን? አስቀድመን በዝግጅታችን መጀመሪያ ላይ እንዳልናችሁ ይህ ይልቃችንን እናስተካክል ብለን ወደ አዲሱ ዓመት ከመግባታችን በፊት ባለው ሳምንት ውስጥ እንድናስብበት የምናካፍላችሁ ይህ ሐሳብ ምርጫ ብቻ ሳይሆን ውሳኔንም የሚጠይቅ ነው። በርግጥ ሙሴ ከደስታ ይልቅ የመረጠው መከራን ነው። አዎ ጥቂት ከሆኑ የደስታ መንገዶች ይልቅ ዘላለማዊ የሆነውን ደስታ መምረጥ አስተዋይነት ነው። ሁለተኛው ይልቅ ብሎ ሙሴ የመረጠው ነገር ከግብጽ ሀብት ይልቅ ስለ ክርስቶስ መከራን መቀበልን እጅግ የሚበልጥ ሀብት መሆኑን ተገነዘበ የሚለው ነው። አይገርምም? ዛሬ እኮ በዚህ ዘመን ላለነው እንዲህ የሚያሯሩጠንና የሚያጋድለን ሀብት ነው። ለመሆኑ ሀብትን የሚጠላ ማን አለ? በነገራችን ላይ ሙሴ የአንድ የሀብታም ቤተሰብ ልጅ አልነበረም፣ የፈርዖን የልጅ ልጅ ነበር እንጂ። ምናልባት ዛሬ ብዙ ሰዎች ዝም ብሎ እንደቀላል ጥሎ እና ትቶት የሄደው ሀብት ሊመስለን ይችላል። ሙሴ ግን ትቶት የሄደው ሀብት እሱ በነበረበት ዘመን በዓለም ላይ ትልቁን ኢኮኖሚና ሀብት ስልጣኔ የያዘችውን አገር የንጉስ የልጅ ልጅ ሆኖ ሳለ መሆኑ ሙሴ የወሰነውን ውሳኔውን ታላቅ ያደርገዋል። ዛሬ የኛ ይልቅ ምን ይሆን? ከዚህ ይልቅ ይሄ ብለን የምንጨክንበት ነገራችን ምን ይሆን? ዛሬ እኮ የተዋጥነው የክርስቶስ ነገር በልጦብን ሳይሆን የዚህ ዓለም ሀብት በልጦብን የተዋጥንበት ስናየው ያሳዝናል። ዛሬ ይሄ መልእክት በዚች ዓለም ጥልፍልፍ ውስጥ ለወደቁና የአምላካቸውን የምህረት ጥሪ ችላ ላሉት፣ እኛ በዘልማድ በውጪ ላሉት ጌታን ለማያውቁት ለምንላቸው ብቻ አይደለም። መልእክቱ በጌታ ቤት ውስጥ እያለን ግን ለጠፋን፣ ከእጁ እየጎረስን በምህረቱ እየተንከባከበን ነገር ግን ውጭውን ለሚያምረን ጭምር ነው። ከዚህ ይልቅ ይሄ ብለን የምንመርጠው ምርጫችን ካላስተካከልን በስተቀር እየደከምንለት ያለንበት ምርጫችን ፍጻሜው ያማረ አይሆንም። ስለዚህ ይልቃችንን እናስተካክል። በሉቃስ ወንጌል ምዕራፍ 15 ላይ የታወቀው የጠፋው ልጅ ታሪክ ከአባቱ ቤት ድርሻውን ሁሉ ሰብስቦ ወደ ሩቅ አገር ከሄደ በኋላ ይዞት የወጣውን በትኖ ሲያልቅበት የሚበላው ሲያጣ የአሳማ እርባታው ስራ ተቀጥሮ ሳለ ለአሳማዎቹ የሚሰጣቸው ምግብ እንኳን የሚሰጠው ስላልነበረ በታላቅ ጭንቀት ውስጥ ሳለ የነበረበትን የኪሳራ ህይወት ከዚህ ይልቅ በአባቴ ቤት ያሉ ሰራተኞቹ በልተው የሚተርፋቸውን ለመብላት በንስሐ ወደ አባቴ መለሳለሁ ብሎ የይልቅ ምርጫውን አሻሻለ። ንስሐው ዳግመኛ ወደ ልጅነት ማንነቱ መለሰው እንጂ ባሪያና አሽከር አላደረገውም። ዛሬም እኛ ከዚህ ይልቅ ይሄኛው ብለን የምንመርጠው ምርጫችን ይስተካከል እንጂ እግዚአብሔር ወደ ከበረው ስፍራ ያደርሰናል። ይህንን የሚዲያ ስርጭታችንን የምታደምጡ በምን አይነት ምርጫ ውስጥ ሆናችሁ እየተሰቃያችሁ ይሆን? እስከ መቼስ በዚህ በተሳሳተ ምርጫችሁ ትቆያላችሁ? ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ብላችሁ ዘላለማዊውን ደስታ ምርጫችሁ አታደርጉም? እናንተስ ሀብትን ለማካበት በተለያዩ ጥልፍልፍ ነገሮች ውስጥ የገባችሁ በግብጽ ከሚገኝ ሀብት ይልቅ ብላችሁ ይልቃችሁንም አትለውጡም? ለመሆኑ ሀብትን ለማከማቸት የገባችሁበት ወንጀል እስከ መቼ ደብቃችሁ ትኖራላችሁ? ደግሞስ በሉቃስ 18:25 ላይ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል አለ እንደሚል የእግዚአብሔርን መንግስት እንዳታዩ አይናችሁን ካሳወረ
ባለት አግነት ይልቅ የተሻለውንና የሚበልጠውን የዘላለም ህይወት እንድትወርሱ ይልቃችሁ ለምን አትለውጡትም? በማቴዎስ ምዕራፍ 6 ከቁጥር 19 እስከ 20 ላይ እንደተጻፈው ብል ሊበላው ዝገት ሊያበላሽው ሌባም ቆፍሮ ሊሰርቀው በሚችልበት በዚህ ምድር ላይ ለራሳችሁ ሀብት አታከማቹ። ነገር ግን ብል ሊበላው ዝገት ሊያበላሽው ሌባም ቆፍሮ ሊሰርቀው በማይችልበት በዚያ በሰማይ ለራሳችሁ ሀብት አከማቹ እንደሚል የዚህ ምድር ሀብት ለሌላው ሰው ካልተረፈንበት ብል ሊበላው ዝገት ሊያበላሽው ሌባም ቆፍሮ ሊሰርቀው የሚችል ነውና ከዚህ ይልቅ በሰማይ ለራሳችሁ ሀብትን አከማቹ እንደሚል ቃሉ ይልቃችሁን እንድታስተካክሉና በዚህ ወደ አዲሱ ዓመት መሻገሪያ ጊዜ ላይ ሆናችሁ ይህንን እንድታስቡበት እናበረታታችኋለን። እስቲ በዚሁ አንድ ዝማሬን በመዘመር ህይወታችሁ ለሚወዳችሁ ፈጣሪና አዳኛችሁ እንድትሰጡ የሚጋብዝን ዝማሬን ዘምርላችኋለን። ወደ ዝማሬው ነገን ዛሬን እያል
ሳትሻ ሳትፈልግ ከሞት ቁኝ በኋላ ስላለው ህይወቴ ምን ያስጨንቀኛል ላስደስታት ነፍሴ እያል ዘመንህን የምትቀልድበት ለዘላለም ጥፋት እንዳለ ወቅ መሞት ስለነበረን የዝማሬ ጊዜ እግዚአብሔርን እናመሰግናለን። ይህንን ማስጠንቀቂያ የሆነውን ዋ የሚለውን የደውል ዝማሬ ያደመጣችሁ ሁሉ ይህንን ውሳኔ መወሰን ፈልጋለሁ። አሁን ከመኖርበት ህይወት ይልቅ ወደ ክርስቶስ ወደ አዳነኝ ጌታ ራሴን ህይወቴን አሳልፈ መስጠት ፈልጋለሁ ምትሉ እኔም ጸልዩን ጸሎት አብራችሁ ይንጸልዩ። እግዚአብሔር ሆይ አመሰግናለሁ። ዛሬ ወደ አዲሱ አመት ከመግባቴ በፊት ህይወቴን ላንተ ሰጣለሁ። በዚህ ዓለም ከምኖረው ህይወት ይልቅ ካንተ ጋራ መኖር ፈልጋለሁ። ኃጢያቴን ይቅርበል። ልጅህ አድርገኝ። በኢየሱስ ስም አሜን። ይህንን የንስሐ ጸሎት አብራችሁን የጸለያችሁና በእውነት ዛሬ እስካሁን ከኖርኩበት ህይወት ይልቅ ከአምላኬ ጋር ተስማምቼ የምቀጥለው ህይወት ይሻላል ብልጫ ደግሞ ለሱ ሰጣለሁ ብላችሁ ወሰናችሁ፣ በስክሪኑ ላይ እንደምትመለከቱት gnbministry@gmail.com ብላችሁ ጻፉልን፣ ወይም አጭር የቴክስት መልእክት በ773-943-1495 ብላችሁ ጻፉልን። እንግዲህ ውዴ ዝግጅታችን ተከታታዮች እስካሁን በነበረን ጊዜ እግዚአብሔር በብዙ እንደባረካችሁ እንደተናገራችሁ ተስፋ እናደርጋለን። እንግዲህ ይህ የመጨረሻው የአመቱ ሳምንት ስለሆነ በቀጣዩ ሳምንት ይልቃችንን የምናስተካክልበት ሳምንት ይሆንልን። እግዚአብሔር ቢፈቅድ በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት። ጌታ ከሁላችሁ ጋር ይሁን።